ስልኬን ሰርቆት ነው በእናትህ ያዘው በእናትህ ብሩ ሄሎ ያዘው በእናትህ ስልኬን ሰርቆት ነው እኔ እከፍልሃለሁ በእናትህ እኔ እከፍልሃለሁ ለታን እከፍልሃለሁ በእናትህ እዚህ አተፍራግረው አረ ቆይ ቆይ እ ከስልክ ከየት ወስደህ ነው ሰርቀህ ነው አረ ዞር በል እባክህ ሰላም ሰላም፣ እንዴት ናችሁ ውድ ናሁታ ቲዩብ ተከታታዮች? ዛሬ በአዲስ የፕራንክ ቪዲዮ ተመልሰን መጥተናል። የዛሬው የፕራንክ ቪዲዮ አይዲያችን ከአቢኮ ጀለሴ ጋር ነው አብረን የምንሰራው። አቢኮ ጀለሴ ተደብቃ ስልክ ትደውላለች። እኔ ደግሞ መንገደኞችን አስቁሜ ስልኩን እንዲያነሱና እንዲዋሹ እጠይቃቸዋለሁ። ቻርጅ ላይ ነው በሉልኝ እላቸዋለሁ። አቢኮ ደግሞ እባካችሁ ስልኬን ሰርቆኝ ነው፣ ወረታውን እከፍላለሁ፣ መልሱልኝ ብሎ ያለቃቅስባቸዋል በስልክ። በዚህ አጋጣሚ መንገደኞች እውነት አቢኮን አምነውት ስልኩን ለመመለስ ጥረት ያደርጋሉ ወይስ ከእኔ ሌባው ጋር ይተባበራሉ? እስከ መጨረሻው አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ ሰብስክራይብ እንዳታደርጉ። ናሁታ ቲዩብ ብሮ ላይ አንዴ ስራ አድርጉ ወይ ወይ ብራ፣ ቻርጅ ላይ ነው። ኧረ ብሮ ስልኬን ሰርቆት ነው በእናትህ፣ አትስተው ብሮ። ሄሎ ቻርጅ ላይ ነው። አይደለም ሰርቆት ነው በእናትህ፣ ወንድሜ ሰርቆት ነው። የት ነው ያለው በእናትህ? ማርያምን ቻርጅ ላይ ነው። አይደለም ማርያምን አይደለም፣ ስልኬን ሰርቆት ነው በእናትህ፣ በእናትህ እውነት ቻርጅ ላይ ነው። ማርያምን አይደለም አይደለም፣ ስልኬን ሰርቆት ነው በእናትህ፣ በእናትህ የት ያለው? አረ ቻርጅ ላይ ነው። አይደለም በእናትህ የት ሰፈር? በእናትህ ብሩ ማርያምን ቻርጅ ላይ ነው። አረ በማርያም ስልኬ እኮ ነው በእናትህ፣ በእናትህ ሄሎ ሄሎ። ብሩ የሰከሰ ነው እባክሽ፣ የሆነ ሀብታም ነገር እኮ ነው። ከሀብታም ብትሰርቅ ችግር አለ? ምን ችግር አለ? ከሌለ ያው ምን ይሰረቃል? ያ ይሄ ደግሞ ይህኔ እኮ ከአምስት የቀን ገቢው እኮ ናት። እሺ ምን አለ እኛ ዝም ብለን በእናት አረቆ ይመች ቻርጅ ላይ ነው። ቻርጅ ላይ ስራ አለ። ቻርጅ ላይ ነው። ቻርጅ ላይ ነው። ሄሎ ቻርጅ ላይ ነው። አይደለም በእናትህ ስልኬን ሰርቆት ነው በእናትህ፣ በእናትህ ስልኬን ሰርቆት ነው ያዘው በእናትህ። ሄሎ አይደለም አይደለም ብሩ አይደለም በእናትህ። ሄሎ አሁን ነው የወጣው። አይደለም በእናትህ ሰርቆ ነው ብሩ በእናትህ፣ ስልኬ ነው ሲመጣ ነግሯለሁ። አይደለም በእናትህ የት ነው በእናትህ፣ በእናትህ ያዘው። ሄሎ አላውቅ በእናትህ ወንድሜ። ኧረ ብሩ በእናትህ፣ በእናትህ ስልኬን ሰርቆት ነው በእናትህ። ሄሎ ምን አለሽ? ከሀብታም ላይ እኮ ቢሰረቅ ምን ችግር አለ? ምርጥ አይፎን እኮ ነው። ቻርጅ ላይ ነው። አስቸገረኝ። ሄሎ አባ፣ ስልኩ ቻርጅ ላይ ነው ቦስ። ኧረ ብሩ አይደለም ሰርቆት ነው በእናትህ፣ በእናትህ አትስተው። የት ነው ያላችሁት? በእናትህ እኔ እመጣለሁ። ስልኬን ሰርቆት ነው አትስተው። በእናትህ በእናትህ ብሩ። እሺ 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 አባ እሺ። በእናትህ አትስተው። በእናትህ የት ነው ያለው? የት ነው ያለው? እሺ እዚህ ከሰፈር አካባቢ ነው። ና ንገረኝ፣ እኔ ብር እሰጣቸዋለሁ። የት ነው ያላችሁ? የት ነው? እሺ እሺ። የት ነው ቦታው? ይሄን ስልክ ከየት ነው የሰርኩ አንተ? አረ ቆይ ቆይ፣ ይሄን ስልክ ከየት ወስደህ ነው? ሰርቀህ ነው? አረ ዞር በል እባክህ።
ናና ክፍል ጻፈኝ። ከስልክ ስልክ አረ ብራዘር ተረ አረ ዞር በል በእናት ከስልክ ስልክ ነው ጃንታ አረ አንተ አረ አንተ አይ ያዝ ብሏል አልሰጥም ይሄው መጣው ብሏል አረ ከያዝ ወረዛ ይባል አረ ናና ክፍል ጻፈኝ። አረ ለደቀና አረ አረ ተረጋጋ ብራዘር አረ ቦዝ ስልክ ነው አረ እንግዲህ ተመልካቾቻችን አንድ ምርጥ ሰው እዚህ ጋር አግኝተናል። ለሌባ ልተባበርም ብሎ አብዛኛው መንገደኞች አይታችሁ ከሆነ እየተባበሩን ነበር። ነገር ግን እቺ ጀለስ አልሰጠን ብላ ስትገራገረ ነበር። እንግዲህ በዚህ አጋጣሚ እናመሰግናለን። እንደዚህ አይነት ደስ የሚል ባህሪ ወደታችሁ ይገባልና ቴንክ ዩ እናመሰግናለን። ብራዘር ታርፍለኝ ሄሎ አቤት አባይ ሄሎ ሄሎ በእና ስልኬን ሰርቆት ነው በእና ቻርጅ ላይ አድርጎ ነው ሄሎ አይደለም በእና ስልኬን ሰርቆት ነው ብሮ ሄሎ አቤት ስልኬን ሰርቆት ነው አትስጦ በእና ሄ የስ ተፈር በቃ ቻርጅ ላይ አድርጎ ነው አይደለም በእና ስልኬን ሰርቆት ነው ብሮ የኔ ስልክ ነው በቅርብ የገዛው ስልክ ነው በእና እኔ ጨላገጫለሁ ያለበት ነገር ታገኛላ ቻርጅ ላይ አድርጎ ነው አይደለም ስልኬን ሰርቆት ነው ያልኩ ብሮ በእና ጠፍቶ ነው ስልኬን ሰርቆት ነው ካኪዝ በእና አንደኛ አንደኛ ነገር ምን እንደሚል ስልኬን ሰርቆ ነው ሄደ። ካርታም ይሁን ሀብታም እኮ አረባ ነፋውትና ካፕታን ቢሰረክት ግራ አራ ፊስ አሪፍ ነው አራ አሪፍ ነው ሀብታሙ ህይወቱ ነው ማብራት ነው እ ብራዘር ፊስ ቢስት ነው እንተና ካርቲ ላይ ነው ሄሎ ቻርጅ ላይ ሄሎ ብሮ አረ በእናትህ ስልኬን ሰርቆት ነው በእናትህ ብሮ ሄሎ ሄሎ አረ ቻርጅ ላይ ሱቅ አይደለም በእናትህ አይደለም ስልኬን ሰርቆት ነው በእናትህ ያዘው በእናትህ ብሮ ሄሎ አ ያዘው በእናትህ ስልኬን ሰርቆት ነው እኔ ከፍላለሁ በእናትህ እኔ ከፍላለሁ ለታን ከፍላለሁ በእናትህ ብሮ ሄሎ አትይሉም አረ ታትይሉም ብራዘር አትስጠው በእናትህ አትስጠው ያለህበት ነው እኔ ያለው እሺ ችግር ግን ብራዘር እዚሁ ነን እዚህ ስልኳን ይዤ ወጥቻለሁ። እንግዲህ ተመልካቾቻችን ፕራንካችንን እስካሁን እየተከታተላችሁ ትገኛላችሁ። ሰዎች ምን ያክል ለሌባ ተባባሪ እንደሆኑ እየታዘብን ነው። በዛው አንፃር ደግሞ የሚጋፈጡም ሰዎች አልጠፉ። ላይክ ሰብስክራይብ እንዳይረሳ ናውታቲው